ላይ እስልምና በሰላም የገባባት ክርስትናን በሰላም የገባባት ሀገር ኢትዮጵያ ብቻ። እንግዲህ በሃይማኖት የተጀመረ ግጭት የለም። እንግዲህ የዛጉዌ ስርወ መንግስት በባህሪው በአብዛኛው መንፈሳዊ ነገሮች ላይ ያተኮረ ነው። አማራ የሚባለው በአሁኑ ሰሜን ሸዋና ደቡብ ወሎን ይዞ ነው። ደም ሳይፋሰስ ከአንዱ ስርወ መንግስት ወደ ሌላ ስርወ መንግስት ስልጣን በሰላም የተሸጋገረበት ቢኖር በዓለም ታሪክ ይሄ ብቻ ነው። የዛን የነበረችው ቅድስት ቤተክርስቲያን በተለይ የምትወቀስበት ምክንያት የለም በመላው ዓለም እንደዛ ስለሆነ። እንግዲህ እስልምና በነብዩ መሐመድ አስተምሮ ሲጀምር ዛ ቁረይሽ ተቃዋሚዎች ሲነሱባቸው ነብዩ ተከታዮቻቸው ወደ ኢትዮጵያ እንደላጉ ተደጋግሞ የተነገረ ጉዳይ ስለሆነ እሱ ያው ብዙ እንተናል አልዳሰውም። ግን በዚህ በሰሜን በኩል ያሉት እዛው አክሱም አካባቢ እዚህ ነጋሽ የሚባለው ትግራይ ውስጥ ያለው መስጊድ አለ እስካሁን ድረስ። እሱ ቋሚ ምስክር ነው። የነብዩ ተከታዮች እዛ ሃይማኖታቸው አምልኳቸውን ሲፈጽሙበት እንደነበሩ። በምስራቅ የሀገሪቱ ክፍል ግን በዘይላ ወደብ የሚመጡ የአረብ ነጋዴዎች ነበሩ። የየመን አካባቢ ነዋሪዎች መጀመሪያ እዚህ ዛሬውን ሶማሌ የሚባለው አካባቢ በሰባተኛው ክፍለ ዘመን መጥተው እዛ የሰፈሩት። ከዛ የአክሱም ዘመነ መንግስት የተዳከመ በሄደ ጊዜ እስልምና በምስራቅ ኢትዮጵያ ወይም ደግሞ ዛሬው አፍሪካ ቀንድ ወይም ደግሞ ሶማሌ የሚባለው አካባቢ በዛ የገባው በሰላም ነው። በዓለም ላይ እስልምና በሰላም የገባባት ክርስትናን በሰላም የገባባት ሀገር ኢትዮጵያ ብቻ ነች። በሰላም ገባ፣ በንግድ ነው የገባው። የአረብ ነጋዴዎች እዛ አካባቢ ይነግዳሉ፣ ይመጣሉ። ህዝቡ እየተቀበላቸው እየተመቻቸው ሲሄዱ እየሰፈሩ ኖሩ። እዛ መስፈር ብቻ ሳይሆን ህዝቡን ያው እስልምና እንዲቀበል አደረጉት። እስልምና ሃይማኖትን አስፋፉ። ከዛ እስልምና ሃይማኖትን ማስፋፋት ብቻ ሳይሆን የራሳቸውን የአረብ ስርወ መንግስት መሰረቱ። ለምሳሌ ማክዙም የተባለው አረብ ማክዙማይት ሱልጣኔትን መስርቶ የሸዋን አካባቢ ተቆጣጥሮ ሸዋ ሱልጣኔት ሸዋ እስላማዊ ስርወ መንግስት መሰረተ። የአክሱም ዘመነ መንግስት ተዳክሞ ወድቆ በዮዲት ጉዲት ጥፋት የተነሳ ተዳክሞ ስለነበረ ዳር አካባቢ ያሉ ዳር ሀገር ክፍለ ሀገሮችን እያጣ ስለነበረ ማንም በዛ አካባቢ ዞር ብሎ የሚያዩ አልነበረም። ጠንካራ ቁጥጥርም ስላልነበረው መንግስቱ ማለት ነው። ከዛ ኡመር ወላስማ የሚባሉ ደግሞ እንደገና ከነቢዩ መሐመድ ስምንተኛ ትውልድ ተወላጅ ነኝ ያሉት እሳቸው ደግሞ የኢፋት ስርወ መንግስት ወይም ደግሞ የኢፋት ሱልጣኔትን በወላስማ ስርወ መንግስት በአባታቸው ስርወ መንግስት መሰረቱ። ማለት በሳቸው ስም ነው፣ ኡመር ወላስማ በሳቸው ስም ነው መሰረቱ። ከዛ እነዚህ ሱልጣኔቶች ሲመሰረቱ አካባቢው መጀመሪያ የኢትዮጵያ የነገስታቱ ነበረ። ዘይላ የአረብ ሚሽነሪዎች የጻፉት መጽሐፍት ራሳቸው የጻፉት አረቦቹ የጻፉት ዘይላ ወዝ ደ ክርስቲያን አቢሲኒያን ሲቲ ይላል። የክርስቲያን ሀበሾች ከተማ ነበረች ዘይላ ያለ እነሱ ወደ ኢትዮጵያ ሲመጡ ያዩት። ከዛ እነኚህ ሙስሊም ሱልጣኖች እየጠነከሩ ሲመጡ የዘይላን የንግድ መስመሩን ተቆጣጠሩ። ከዛ በሚገኘው ገቢ ከንጉሱ ጋራ መጋጨት ጀመሩ። እንግዲህ በሃይማኖት የተጀመረ ግጭት የለም። አንደኛ የንግድ መስመሩን እቆጣጠራለሁ አትቆጣጠርም ነው። ሁለተኛ ገብር አልገብርም ነው። ሶስተኛ በግዛት መስፋፋት የተነሳ ከዚህ ከወንዝ ወደ ሄኔ ነው ከአንተ ወደ ሄኔ ነው ጉልበት የተሰማው ሲመጣ ያኛው እየተሻገረ ይሄዳል፣ ይሄኛው ደግሞ እንደዚህ ያለ ሲሄድ፣ ያ ነው ግጭቱ መነሻው። ከዛ ፖለቲከኞቹ ደግሞ ግጭታቸውን ሃይማኖታዊ ሽፋን ይሰጡታል። ከዛ እንዲህ እያለ ያው የእስላሞችና የክርስቲያኖች ጦርነት ተባለ እንጂ ሲጀመር የጥቅም እና የበላይነት የግዛት ጉዳይ ነው የጀመረው ማለት ነው። እና እነዚህ ሙስሊም ሱልጣኖች የተስፋፉ። ከዛ ደግሞ ሌሎችም እነ ሀዲያ ሙስሊም ሱልጣኔት፣ ባሌ፣ ሻርካ፣ ዳዋሮ እነዚህ ከመጀመሪያዎቹ ከሸዋና ከኢፋት ቀጥሎ እነዚህም የተስፋፉ እየተመሰረቱ እስከ ደቡብ ምስራቅ የሀገሪቱ ክፍል ድረስ እስከ ደቡብ ኢትዮጵያ ድረስ የተስፋፋ ሄደ ሱልጣኔቱ። እንግዲህ አባዬ ስሟ የሱልጣኖቶች መስፋፋት ያሳስባቸው አብያተ ክርስቲያን እየጠፉ ህዝበ ክርስቲያኑ በኃይልም በተለያዩ ተጽዕኖም ተገዶ እየሰለመ ቤተ ክርስቲያን ከፍተኛ ተጽዕኖ እየደረሰባት ሲሄድ ይህንን ተጽዕኖ
ካላስቆሙት ቤተክርስቲያን በተጠፋለች ብለው ከዛ አንጻር ነው እሳቸው የቤተክርስቲያን ተቆርቋሪ ከቤተክርስቲያን ተቆርቋሪ የተተነሳ ነው ቤተክርስቲያን እንዳትጠፋ ታሪክ እንዳይጠፋ ኢትዮጵያ ህልውናም አደጋ ላይ እንዳይወድቅ ብለው ነው። እንግዲህ የዛጉዌ ስርወ መንግስት በባህሪው በአብዛኛው መንፈሳዊ ነገሮች ላይ ያተኮረ ነው። ፖለቲካዊ ጉዳዮችን ወታደራዊ ጉዳዮችን እንደው ሙሉ በሙሉ ባይባልም በአብዛኛው ትቶ ወደ መንፈሳዊነት ነው። ከዛጉዌ ነገስታት አራቱ ቅዱሳን ናቸው። ቅዱስ ሐርቤ ገብረ ማርያም ማለት ነው። ቅዱስ ይምርሃነ ክርስቶስ፣ ቅዱስ ላሊበላ፣ ቅዱስ ናአኩቶላ እነዚህ ቤተክርስቲያን ቅድስና ደረጃ የደረሱ የሰጠቻቸው ቅዱሳን ናቸው። አብዛኛው መንፈሳዊ ነገር ላይ ነው፣ መንፈሳዊ ጥበብ ላይ ነው። በዛጉዌ ዘመነ መንግስት ኢትዮጵያ ያገኘችው ትሩፋት ቢኖር አንደኛ ያ ዓለም በሙሉ ተደነቀበት እስካሁን ድረስ ዓለም ያልደረሰበት የውቅር አብያተ ክርስቲያናት ከአንድ ድንጋይ የተፈለፈሉ የውቅር አብያተ ክርስቲያናት የስልጣኔ ግኝቶች ናቸው። ሁለተኛ በዛ ዘመን ኢትዮጵያ ውስጥ ያልነበሩ መጻሕፍት ተተርጉመዋል። የህግ መጻሕፍት፣ የሃይማኖት መጻሕፍት፣ የታሪክ መጻሕፍት ተተርጉመዋል በዛጉዌ ዘመነ መንግስት። አሁን መንፈሳዊ ላይ ስላተኮሩ ሶስተኛ ኢትዮጵያ ያገኘችው ትሩፋት ቢኖር ምንድነው? በሀገር ውስጥም ሆነ በውጭ ከነበሩት የሙስሊም ኃይሎች ጋር ሰላማዊ ግንኙነት ነበራት። ሀገሪቱ በዚህ በኩል ግጭት አልነበረባትም። የሙስሊም ሱልጣኔቱ ሲስፋፉ የዛጉዌ ነገስታት መንፈሳዊነት ላይ ስላተኮሩ ብዙም ትኩረት አልሰጧቸውም ማለት ነው። እና ከዚህ አንጻር ሙስሊም ስልጣኖች እንዲስፋፉ አመቺ ሁኔታ ተፈጥሮላቸዋል። በአክሱም ዘመን የነበረው ግዛት በዛጉዌ ዘመነ መንግስት እየጠበበና እየተሸበሸበ መጥቶ ነበር። እንግዲህ የዛጉዌ ነገስታት ተቃውሞ ገጥሟቸዋል። በአሁኑ ዘመን ትግራይ የሚባለው እንደገና ደግሞ በዛ ዘመን አማራ የሚባለው በአሁኑ ሰሜን ሸዋና ደቡብ ወሎን ይዞ ነው እዚ አሁን አማርኛ ተናጋሪውን በክልል ደረጃ እንደተዋቀሩ አይደለም። ያ ቤተ አምሃራ የሚባለው አካባቢና ትግራይ አካባቢ ከፍተኛ ተቃውሞ ገጥሟቸው ነበር። ከፍተኛ ተቃውሞ የገጠማቸው በምንድን ነው? የሀገሪቱ ልዕልና፣ የሀገሪቱ ክብር፣ የሀገሪቱ ዝና እየኮሰመነ እየቀጨጨ መጣ። የሀገሪቱ ዳር ድንበሮችም ታጡ። የባህር በርም እንደተዘጋ ነው። አክሱም 250 መርከቦች ነበሯት በአክሱም ዘመነ መንግስት፣ ያ ሁሉ የለም። የወርቅ ሳንቲሞች፣ ብር ሳንቲሞች፣ ስልጣኔ ነበሩ፣ ያ ሁሉ የለም። ወደ አሞሌ ጨው መገበያነት ወርዷል። ይህ ሁሉ ሳይ ከፍተኛ ቁጭት እያደረባቸው አይ የድሮዎቹ ነገስታት ሰለሞናውያኑ መልሰው ቢነግሱ አገሪቱ እንደነበረ ወደ ታላቅነቷ ትመለሳለች የሚል አስተሳሰብ ስለነበረ ግፊት፣ ህዝባዊ ግፊት ስለነበረ ይህንንም ደግሞ በሀሳብ ደረጃ ብቻ ሳይሆን በግጭትም አልፎ አልፎ ይከሰት ስለነበረ ዛጉዌን የተቃወሙ ግጭቶች ስለነበሩ ይህንን ግጭት ለማብረድ የቤተክርስቲያን አባቶች አባ ኢየሱስና አቡነ ተክለ ሃይማኖት ሁኔታውን በሰላም ለማረጋጋት ተመካከሩ። ሁለቱም ከስልጣን ሙሉ በሙሉ ሳይወገዱ የዛጉዌው ንጉስ ከዚህ ከሰለሞናዊ ንጉስ ጎን በየኛው በሰለሞናዊ ንጉስ በወርቅ ዙፋን ላይ ሲቀመጥ ይሄኛው በብር ዙፋን ላይ አጠገቡ ይቀመጣል። ክብሩ ብዙም ሳይጎድል አቻ የሆነ የወንድማማችነት ፍቅር እንዲኖር ይህንን ሀሳብ አረቀቁ። ይዘው ወደ ነገስታቱ ቀረቡ። ተስፋ ኢየሱስ የነሱ ደቀ መዝሙር ስለነበረ፣ ተማሪ ስለነበረ፣ ያው የነገስታቱም ተወላጅ ስለነበረ እሱንም አሳመኑ። እነዛንም አሳመኑ። በጦርነት ከሚሆን በሰላም ቢሆን እንደዚህ ቢሆን ይሻላል ብለው አሳመኑ። እዚህ ላይ የሚታየው ምንድን ነው? የቤተ ክርስቲያን ከፍተኛ የሆነ አስተዋጽኦ ነው። ደም ሳይፋሰስ ከአንዱ ስርወ መንግስት ወደ ሌላ ስርወ መንግስት ስልጣን በሰላም የተሸጋገረበት ቢኖር በዓለም ታሪክ ይሄ ብቻ ነው። በአንድ በተመሳሳይ ስርወ መንግስት ከሆነ ይቻላል፣ ግን ይሄ ከሌላ ስርወ መንግስት ወደ ሌላ ስርወ መንግስት ያለ ግጭት። ለምሳሌ ዛጉዌዎች ስልጣን ከአክሱም የወሰዱት በጦርነት አሸንፈው ነው። ድልና አድን አሸንፈው ነው መራ ተክለ ሃይማኖት ስልጣን የያዘው። ድልና አድ የመጨረሻ አክሱም ንጉስ ነው። መራ ተክለ ሃይማኖት የመጀመሪያው የዛጉዌ ንጉስ ነው። መራ ተክለ ሃይማኖት የጦር ጄኔራል ነበረ። የአክሱምን ቤተ መንግስት አየው፣ አጠናው። ምንም ኃይል የለውም። እንዲህ በቃ የዘመመ ቤት እንደማለት ነው። በዘገፋ ቢያደርጉት እንደሚወድቅ አየ። ወታደራዊ ኃይሉ በሱ እጅ ነው።
ስለዚህ ለምን ይሄን ስልጣን ራስ ያሊዝም ማለ ልጁን ደሞ መሰቦርቅን አግብቶም ስለነበረ ይሄን ተመቸው ከንጉሳይ ቤተሰብ ጋር ለመተሳሰር ምክንያቱም ከሁለቱ ልጅ ከሁለቱ የሚወለደው ልጅ ያው ካክሱም ከሰለሞናዊ ስርወ መንግስት አልወጣም የሚለውንም አንድም ታስለሚዝ ድጋፍም በተወሰነ መልኩ አገኘ በጦርነት ድል አድርጎ ነው ከዛ ከሰለሞናዊ ስርወ መንግስት ወደ ዛጎ ስርወ መንግስት ተዛወሩ ይሄ ግን በሰላም በመሆኑ በአለም ልዩ ያደርጋል በአለም ታሪክ ይሄ አልተከሰተም ይሄ ነው የመጀመሪያው የተማርና አስተማርነት ብቻም አልነበረም ይሄኛው ሲጀመር መስፍን ነው ልዑል ነው ልዑላኑ የቤተ መንግስት ተወላጅ ነው ስለዚህ ማዕረጉ ክብሩ ከፍ እንዳለ ነው እንጂ እንደማንኛውም የቆሎ ተማሪ ወይም ደግሞ እንደማንኛውም የቄስ ተማሪ የሚታያ አልነበረም ስለዚህ ከፍተኛ ስልጣን ከፍተኛ ልዕልና የነበረው ነው ይኩኖ አምላክ በዛ አንጻር ነው የቤተ መንግስትና የቤተ ክህነት ግንኙነት አይነት ነው የነበራቸው ግንኙነት ይኩኖ አምላክ ለቤተ ክርስቲያን ቀናይ ነበር ለቤተክርስቲያን ቀናይ ከመሆኑ ተነሳ ቤተክርስቲያን ያለችበትን ችግር ለማስወገድ የነበረባትን ችግር ለማስወገድ ቤተክርስቲያን እድገቷን ለልናን ከፍ ለማድረግ ከፍተኛ ሆነ ጽኑ ፍላጎት ነበረው ይሄንንም ሲያስተምሩት እነዚሁ አዩት ይሄ እሱ ቢነግስ የተሻለ ነው ብለው ያዩት ካስተሳሰቡ ነው እያንዳንዱ ሰው በነገራችን ላይ ያስተሳሰቡ ጥይት ነው ለምሳሌ አጼ ቴዎድሮስ የዘመነ መሳፍንት አንዱ ጌታ ነበሩ አስተሳሰባቸው ነው ከፍ አድርጎ ያወጣቸው ይኩኖ አምላክንም ለዚያ በቃ አስተሳሰቡና አመለካከቱ ነው ለቤተክርስቲያን ያለው ቀናይነት ለሀገር ያለው ለሀገር ክብርና አንድነት ያለው ፍቅር ነው ያስመረጠው ሲሶ መሬት ለቤተክርስቲያን እንደሚሰጥ ቤተክርስቲያን መተዳደሪያ ችግር ስለነበረ ይሄንን ስልጣን ቢዝ እንደሚሰጥ እሱ ቃል ገብቶ ስለነበረ በዚህም የተነሳ ያው እሳቸው ሐሳብና ሐሳብ ለሐሳብ ተግባብተውና ተጣጥመው ስለነበር ነው ይኩኖ አምላክ ሊመረጥ ይችላል ናአኩቶላብ ደግሞ የጊዜው ንጉስ ስለነበሩ በዛጎይ ላይ ላስታ ላይ ላሊበላ የነበሩት ንጉስ ሳቸው ስለነበሩ እዚ ላይ ግን እንደው አንድ ጥያቄ ሊነሳ ይችላል ቤተክርስቲያን እንደዚህ ሰው መንግስት ተነበራት ይያሉ አንዳንድ ሰዎች እየነቀፉሉ ጽፋል ይሄ በኢትዮጵያ ብቻ አይደለም በመላ ዓለም ክርስትና በነበረባቸው አገሮች ሁሉ ነበር ቤተክርስቲያንና ቤተ መንግስት ቤተክነትና ቤተ መንግስት አንድ ላይ ሆነው የሰሩበት ጊዜ ኢትዮጵያ ውስጥ ብቻ ሳይሆን በመላው ዓለም የነበረ ስለሆነ ኢትዮጵያ ለብቻ የሚያስወቅሳት ነገር አይደለም በጊዜው የነበረው ስርዓት ይሄ ነው ለምሳሌ በዛ ዘመን ታዳ ፓርላማው ለሰብስቦ ለምን አላማከረም ቢባል ኮንትራስ መጣት ድካም ነው የሚሆነው ለምን አልነበረም የዛን ስርዓቱ ሲስተሙ በዛ ዘመን የነበረው አሰራር በመላው ዓለም እንደዚህ ስለሆነ ነው የዛን የነበረችው ቅድስት ቤተክርስቲያን በተለይ የምትወቀስበት ምክንያት የለም በመላው ዓለም እንደዛ ስለሆነ እንግዲህ ይገናኙ ነበር ይኩኖ አምላክ ራሱ ተማሪ በነበረበት ጊዜ ላስታም ሄዷል እዚህ ደብረ እግዚአብሔር የሚባለው የዛሬው ሃይቀ እስጢፋኖስ አካባቢም ይዛም ሄዷል ስለዚህ ይመላለሱና ይገናኙ ስለነበረ ላስታም እዚህ አማራም ወይም ደግሞ ሃይቅም ይገናኙ ነበር ሁለቱም ጋር ይገናኙ እንደነበረ ምስጢር አለ እንደገና አቡነ ተክለ ሃይማኖት በማስተማር ደረጃ አስተምሯቸዋል